ቃሉ ጌትነት ባላለው በእናርጅናው ጋ ወረዳ የደጃ ጋምና ቀበሌ የግብርና ጽፈት ቤት ኃላፊ ነኝ። በቀበሌው የሚሰሩ የሰብል ልማት ስራዎችን አስተባብራለሁ። በተጨማሪም ዛሬ የስንዴ በመስመር አዘራር አቶ መልካሙ ተረፈ አርሶ አደር ማሳ ላይ አዘራር እናያለን። ከመጀመሪያው እስከ መጨረሻው አዘራር ስልቱን ተከታተሉ። ሰላም ናችሁ? ሰላም አደረሳችሁ? ደስብሳችሁ መጣችኋል? በኮሮና ምክንያት ሰላም ስለማይባል ነው። ስንዴ በመስመር ልታሳዩኝ ቀጠሮ ይዘን ነበር። እኔም በመጥቻለሁ። እንዳችሁ ልታካፍሉ ፍቃደኛ ናችሁ? እንደ ዘር ለመስመር ለዘራ ልየንም ይስየንም እየመጥቻለሁ። በቀጣይ ቀጠሮ ሰዓት የማክፍሪ መጥቻለሁ። መስመር ለማሳየት ፍቃደኛ ነኝ። አቶ መልካሙ፣ ስንዴ በመስመር ለመዝራት ምን ምን ቅድመ ዝግጅት አድርጋችኋል? ይኸው ቅድሚያ ክብስ ዝግጅት እኔ መሬትን ሶስት ያርሻለሁ። በአራትየው ልዘራ ዘጋጅቻለሁ። ነጭ፣ ጥቁር ማዳበሪያ ሚስቴንም የቀ መሳሪያም ሁላ ዘጋጅቼ እየመጥቻለሁ። እዚህ ቅድሚያ ዝግጅቶች ናቸው። እንዴ በመስመር ለመዝራት ምን ምን ቁሳቁሶች ወይም እቃዎች ያስፈልጋሉ? ያቄማል ስራ አዘጋጅተናል። እቃዎችን አዘጋጅተናል። ማዳበሪያ ጥቁርም ነጭም አዘጋጅተናል። ያው ምርጥ ይኸው አዘጋጅተናል። ይሄ ጥቁርና ነጭ ማዳበሪያ ነው። እቃዎችም እነዚህ ናቸው። እንዘራባቸው መስመር ጤና እንግዲህ ማዳበሪያ አዘጋጅታችኋል። ነጭና ጥቁሩ የኤንፒኤስ ቢና ዩሪያን ቀላቅላችኋል። ጥሩ ነው። ቁሳቁስ መዝሪያም አዘጋጅቷል። ጥሩ ነው። ስንዴም ያው የተበጠረ ስንዴ አዘጋጅታችኋል። የሚዘሮም ባለቤትሽም አለ ልጅሽም አለ። የመዝሪያ ቁሳቁስም ተዘጋጅቷል። ጥሩ ነው። ለዚች ማሳ ምን ያህል ማዳበሪያና ምን ያህል ምርር አዘጋጅታችኋል? ይህች የምትያት ማሳ ጥማር ናት እና የውሀ 28 ሳኒ አዘጋጅተንላታል። እንዳላችሁኝ እንደኛ ወረዳ እንደናርጅናው ጋ ለአንድ ሄክታር የምንጠቀም የዘር መጠን 150 ኪሎ ግራም ነው። ማዳበሪያ ደግሞ ኤንፒኤስቢ አንድ ኩንታል እንጠቀማለን ለሄክታር ማለት ነው። ዩሪያ ደግሞ የምንጠቀም 261 ኪሎ ግራም እንጠቀማለን ለአንድ ሄክታር ማለት ነው። ወደ እናንተ ማሳ ስፋት ስንመጣ ለአንድ ጥማር ወይም ለሩብ ሄክታር የዘር መጠናችን 37.5 ኪሎ ግራም እንጠቀማለን። በሳህን 28 ኪሎ እንጠቀማለን። ኤንፒኤስቢ ግማሽ ከረጢት ወይም 25 ኪሎ ግራም እንጠቀማለን። ዩሪያ ሩብ ሄክታር 65 ኪሎ ግራም እንጠቀማለን። በዘር ወቅት የምንጨምረው አንድ ሶስተኛውን ስለሆነ 21.75 ኪሎ ግራም እንጠቀማለን ማለት ነው። እነዚህ ስለዚህ ያዘጋጃችሁት ማዳበሪያ በዚህ መጠን ስለሆነ ጥሩ ነው ማለት ነው። አቶ መልካሙ፣ ባለቤት ስንዴ በመስመር ስዘሩ እገዟ ምን ያክል ነው? ምን ምን ስራ ታግዛለች? ይኸው እንደምታየው ባለቤቴ ዘሩን ማምታለች። ይኸው አብራ እየዘሬ ነው። ድጌም አብሮ ማዳበሪያም እየዘራ ሷ ስንዴ እየዘራለች። እኔም አብሬው እንደምታየው ተዘግተ መታል። ያው እኔ እንዴ ማራለሁ፣ ባለቤቴ ያው ያርሳል እና በዚህ መልኩ ነው የምንረዳዳ። ይኸው ምርጥ ዘር ስለሌለ የራሴውን ዘር አበጥሬ በወቅቱ ስለዘራሁ ተባለቤቴ ጋር አብሬ ያንኑ የቤት ዘር አበጥሬ ዘርቻለሁ። በመስመር እገኛለሁ። እንግዲህ እንደነገራችሁኝ ከባለቤት ጋር ዘሩን ተሸክማ መጣለች። ለግብርናው ስራ እኩል ኃላፊነት እንዳላችሁ ተገንዝመናል። ተጋግዛችሁ መስራታችሁ የቤተሰብ ያለውን ጉልበት ልጃችሁንም በመጠቀም የስንዴ በመስመራችሁን ዘርታችኋል። እኩል ግንዛቤ ይዛችኋል። በሌሎችም ስራ እንደምትተጋገዙ የነገራችሁኝ አግባብ ስላለ ይህንን አጠናክራችሁ መቀጠል አለባችሁ። መስመር ምንዘራ ምርት ለማግኘት ማዳበሪያውና ስንዴው አብሮ ሲወርቅ አብሮ ምርት ስለምናገኝ፣ ይኸው ብትንግ ሲዘራ ግን ምርትም አይገኝም። ማዳበሪያውም ለአረም ነው እንጂ ለሰብል አይሰጥም። ይኸው መስመር ሲሆን ምርት እንደልብ እናገኛለን። ማዳበሪያውና እህሉ ሲገናኝ
አውሩ ለሉ ማደብሩ ይፈጋ ነው። እንግዲህ አንተ በሬ ከዛ ስትመጣ ተመልካሙ እሷ ዘርና ማዳበሪያ ተሸክማችሁ ዛችሁ መጣችኋል። አሁን አንተ ያረስክ ስትል እሷ ዘር ትዘራለች። በዚህ መልኩ ነው የሰራችሁ ያለ መረዳዳታችሁ በጣም አሪፍ ነው ጥሩ ነው። ስንዴ በመስመር ስዘሩ አዘራራችሁን እስኪ እንዴት እንደሆነ እስኪ ያሳዩኝ። ዝንዝ ተፈርፈረ ለመስመር መዋል ለማውጫ ዘጋይቻለሁ። እሺ አንተ ምትለይ መልካሙ የድግሩ አሰፋት አንድ ስንዝር ያልከው 20 ሴንቲሜትር ነው በሴንቲሜትር ጥሩናት ጠባብ ድግርናት የተሻለ ነው። ይሄው አሁን አዘራሩን በመከተመለከታ እንዲያርጌ በሸጡ እንዲያርጌ በፈሩ ይዘረ ነው ይሁን እንደምትያይ እንዲያርጌ እየዘጋጆ ይዘረ ነው ይሁን እንዲያርጌ ደግሞ ስንዴ ደግሞ በከንፈር እንዲያርጌ ይዘረ ነው ይሁን እንዲያርጌ ይዘረ ነው እየዘጋጆ ነው እንዲያርጌ ይዘረ ነው ይሄው እንደምትያይ። እሺ ተመልካሙ አዘራሩ የዘር ጥልቀቱ 3 ሴንቲሜትር ወይም በሌባጣት ጥልቀት ያለ ከከንፈሩ ዝቅ ብሎ ይዘራል። የማዳበሪያ መጠኑ የማዳበሪያ ደረጃ ደግሞ እፈሩ ውስጥ ሆኖ 5 ሴንቲሜትር መረራቅ አለበት መገናኘት የለበትም ዘርና ማዳበሪያው አዘራሩ ጥሩ ነው በዚሁ ቀጥል። በተጨማሪም ዘርና የማዳበሪያ ዓለም እንዳይገናኙ የሚደረው አናው ጥቅሙ ዘሩን ዩሪያው ማዳበሪያ ያቃጥሏል። እንደኛ ወረዳ ሰፊ ችግር ያለ ዘርና ማዳበሪያ ቀላቅሎ መዝራት ነው። አንተ ዘርና ማዳበሪያ ሳትቀላቅል ነው የዘራ በዚሁ ነው መቀጠል ያለበት። ምክንያቱም ካቃጠለው የዘር ብክለቱ ስለሚቀንስ በዚህ መንገድ ነው መዘራት ያለበት መገናኘት የለበትም። ዘራውን በዚህ መልኩ ልንጨርስ ተዘጋጅተናል። እሺ በጣም ጥሩ ነው። በዚህ መሰረት ባለቤት ጋር እየተረዳዳችሁ መዝራት አለባችሁ ጥሩ ነው። እጅግ ነው ማመሰግን ልምዳችሁን ስላካፈላችሁኝ አመሰግናለሁ። እሺ ቻው። ስንዴ በመስመር ስንዘራ የትግበራ ነጥቦች አንደኛ የእርሻ ድግግሞሽ ከ3 እስከ 4 ጊዜ እናካሄዳለን። ሁለተኛ የግብዓት እናዘጋጃለን። የዘር መጠን 150 ኪሎ ግራም ለሄክታር ያስፈልጋል። ለአንድ ጥማድ ወይም ለሩብ ሄክታር 37.5 ኪሎ ግራም ያስፈልጋል። የማዳበሪያ መጠን NPSB 1 ኩንታል ያስፈልጋል። ለሩብ ሄክታር 25 ኪሎ ግራም ወይም ግማሽ ከረጢት ያስፈልጋል። የዩሪያ መጠን ለሄክታር 261 ኪሎ ግራም ያስፈልጋል። ለሩብ ሄክታር 21.75 ኪሎ ግራም ያስፈልጋል። ትግበራ ነጥብ 3 ከፈርፈር ያለው ርቀት 20 ሴንቲሜትር ወይም አንድ ስንዝር ከዳር ዳር ያለው ርቀት ማለት ነው። አራተኛ ትግበራ ነጥብ የዘር ጥልቀት 3 ሴንቲሜትር ወይም አንድ ሌባጣት የሆነች ትጠልቃለ። የማዳበሪያው ጥልቀት
5 ሴንቲሜትር ወይም ግማሽ እስክብርቶ የሚያል ርቀት ይጣልቃል ማለት ለበለጠ መረጃ አካባቢያችሁ ያለው የግብርና ባለሙያችን አማክሩ ስላዳመጣችሁኝ አመሰግናለሁ Marcos, Chegna, Fala, Senhora, Marcos.